ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ አደንፋራ የፌዴሬሽን ምክር ቤት አፈ ጉባኤ የተከበራችሁ የክልል ርዕሳነ መስተዳድሮች ክቡራን ሚኒስትሮች እንዲሁም የብልጽግና ከፍተኛ የሥራ ኃላፊዎች ለዚህ በግልጽ ብልጽግና የቆመለትን ዓላማና ሐሳብ ለህዝባችን የምንገልጽበትና የምርጫ ስርዓቱ በሰለጠነ መንገድ የሚጀምርበትን እለት ለማብሰር እዚህ ተገኛችሁ እንግዶች በሙሉ እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ። የመጀመሪያው ሐሳብ ይህ የብልጽግና ማኒፌስቶ ኮንትራክት አይደለም። በእኛና በህዝባችን መካከል የምንገባው ኮንትራክት አይደለም። በእኛና በህዝባችን መካከል የምንገባው ቃል ኪዳን ነው። ቃል ኪዳንና ኮንትራክት እጅግ የተለያየ ትርጉምና ሐሳብ ያቀፉ ነገሮች ናቸው። ኮንትራክት ማለት መሰረቱ ሙቹዋል ሚስትረስት ነው። በሚሸጥና በሚገዛ በሚሰጥና በሚቀበል ወገን መካከል ያለመተማመን ኖሮ ይህንን ባታሟላልኝ ይህን አልፈጽምም ተብሎ የሚታሰር ውል ነው። ያ ውል ባለመተማመን አንድ ቀን ጉዳዩ ባሰብነው መንገድ ባይፈጸም ወደ ህግ ብንሄድ የትኛውን ወገን አሸናፊ ያደርጋል ከሚል እሳቤ የሚነሳ ነው። በኮንትራክት እንደምታውቁት ኮንትራክት ሰጪና ተቀባይ የመጀመሪያውን ክፍያ ለመፈጸም 30% ምከፍልህ ይህን ያክል ስትሰራልኝ ነው ይላል። ያ ስራ አልተከናወነም ብሎ ሲያስብ ክፍያ አይፈጽምም። ሙቹዋል ሚስትረስት ላይ ስለሚመሰረት ብዙ ጊዜ እንዳጀማመሩ ፍጻሜው አያምርም። ቃል ኪዳን ግን ሙቹዋል ኮሚትመንት ላይ ይመሰረታል። ሰው ሲጋባ ባል ብቻ የሚፈጽመው ወይም ሚስት ብቻ የምትፈጽመው ጉዳይ የለም። አንዳንዴ ባል ሲጎልበት ሚስት የሞላች፣ ሚስት ሲጎልበት ባል የሞላ ነው ያም ሶሶ ያትዳር የሚቆመው። እንደዚህ ሁሉ በእኛና በህዝባችን መካከል የገባ ነው ቃል ኪዳን በሙቹዋል ኮሚትመንት ላይ የተመሰረተ ነው ሲባል እኛም ህዝባችንም ለኢትዮጵያ ብልጽግና ለኢትዮጵያ ልዕልና በጋራ በርብርብ በፍቅር በወንድማማችነት በመስራት የምናሳካው እንጂ ብልጽግናዎች ምንም ያህል የጠራ ሐሳብ ቢኖረን ምንም ያህል ቀን ከሌት ብንጥር ህዝባችን በዛው ልክ ኮሚትመንት ከኛ ጋር መቆም ካልቻለ የኢትዮጵያን ብልጽግናና ኃያልነት ማረጋገጥ አይቻልም። በመሆኑም ይህ ቃል ኪዳን የእያንዳንዱን የብልጽግና አባል በገንዘብ የማይተመን በኮንትራክት ህግ የማይጠየቅ በፍጹም ፍቃደኝነትና ወዳጅነት ራስን መስጠትና ማገልገል ላይ የተመሰረተ መሆን ይኖርበታል። ያንንም በማድረግ መላው የኢትዮጵያ ህዝብ እንደኛው ኮሚትመንት ወስዶ በሚሰራው ስራ የምናስባትን ኢትዮጵያ ማምጣት የምናስባትን ኢትዮጵያ ለትውልድ ማውረስ እንችላለን። በመሆኑም ይህ ቃል ኪዳን በእያንዳንዳችን ልብ ውስጥ ከህዝባችን ጋር ሳይናወጥ በመጠየቅ ስሜት ሳይሆን በማድረግና በመርካት ስሜት የምንፈጽመው መሆኑን ሁላችሁም እንድትገነዘቡ ፈልጋለሁ። ሁለተኛው ሐሳብ ይህ ሰነድ ድርሰት አይደለም። ብዙ የሚፎካከሩን ፓርቲዎች ድርሰት እያዘጋጁ ነው። ፖሊሲ ድርሰት መሆን አይችልም። ማኒፌስቶ ድርሰት መሆን አይችልም። ከአንድ ዓመት በላይ ዝርዝር ዳታ ሲሰበሰብ ከምሁራን ከወጣቶች ከተለያየ የህብረተሰብ ክፍል ጋር ስንወያይበት ቆይተን ለአምስት ዓመት የምንገባው ኪዳንና ለአስር ዓመት የሚኖረን የብልጽግና ፍኖታችን ተናበውና ተመሳክረው ጂናገር ካለችበት ሁኔታ ወደሚቀጥለው ማሸጋገር የሚችሉ ትላልቅ ሐሳቦች በውስጡ የያዘ ነው። አሁን ከአንድ ወር በኋላ እኔም የትምህርት ፖሊሲ አለኝ እኔም የጤና ፖሊሲ አለኝ የሚል ኃይል ቢኖር ያ ድርሰት እንጂ ፖሊሲ መሆን አይችልም። ፖሊሲ በሰፊ የዳታ ማሰባሰብ
ዳታን አናላይዝ በማድረግ የባለፈውን ችግር መመርመር መገምገም ከዚያም መማርና ነገን በብሩህ ተስፋ መሰነቅና መንደፍ የሚጠይቅ ስለሆነ እኛ ያዘጋጀናቸው ፖሊሲዎች በብልጽግና የውድድር ማኒፌስቶ የተቀመጡ ሐሳቦች በእያንዳንዱ እቅዳችን ውስጥ ያሉ መላው አባላችን የሚያቃቸው ከህዝባችን ጋር እንዳስፈላጊነት የተወያየንበት ወደፊትም በዚሁ አግባብ እየተወያየን የምናሰፋው የምናሳድገው እንዲሁም የምንተገብረው ሰነድ ነው። ሁላችሁም እንደምታውቁት ብልጽግና ጆሮ አለው። ብልጽግና አይኑ የንስር አይን ነው። ብልጽግና አፉ ቁጥብ ነው። ብልጽግና አፉ ቁጥብ የሆነበት ዋናው ምክንያት ሼክስፒር እንዳለው በኪሳችን ውስጥ የሚገኝ ሳንቲም ድምጹና ክብደቱ አያስቀምጥም። ይንኮሻኮሻል፣ ይረብሻል። በኪሳችን ውስጥ ያለ የ200 ብር ኖት ግን በዝምታና በመጎስ ይቀመጣል። ሳንቲሙንና 200 ብር ኖት የሚለያቸው ገበያ ሲወጡ ነው። የሚንጫጫው ሳንቲም አንዲት ዳቦ አይገዛም። ባለግርማ መጎስ ኖት ግን ባይናገርም ባይንጫጫ ባይረብሽም ሲወጣ በገበያ ላይ ትርጉም ያለው ነገር ያደርጋል። እኛ አፋችን ቁጥብ ሆኖ በተግባር የምንናገረውን የምንፈጽም ስብስቦች መሆን አለብን። ባለፉት 3 አመታት መላው የኢትዮጵያ ህዝብ እና የዓለም ህዝብ የሚገነዘበው ብልጽግና የተናገረውን የሚያደርግ የጀመረውን የሚጨርስ ፓርቲ መሆኑን ነው። የጀመርናቸውን ለማመን የሚከብዱ ስራዎች ጨርሰናል። ለምሳሌ የህዳሴ ግድብን ብንወስድ በነበርንበት የለውጥ ጉዞ ሁኔታ ማንም ሰው በባለፈው አመት ውሃ ሸክፈን ለወዳጅም ለጠላትም ግልጽ የሆነ መልእክት እንደምናስተላልፍ የሚያምን እንብዛም ብዙ ሰው አልነበረም። ነገር ግን ቃል ገብተናልና በቃላችን መሰረት የህዳሴን ግድብ ለኢትዮጵያ አርሶ አደሮች፣ ሴቶች እንዲሁም የነገ ተስፋ ለሆኑ ወጣቶች ብርሃን መፍጠር እንዲችል አምፖላችን ከብርሃን መሻታችን ጋር የሚያያዝ ስለሆነ ባልነው ቃል መሰረት ህዳሴን ለኢትዮጵያ ህዝብ የዚያን አመት ክንውን በገባነው ቃል መሰረት ፈጽመን ማሳየት ችለናል። ከህዳሴ በተጨማሪ ዩኒቲ ፓርክ ስንጀምር ያልቃል ያላል ነበረም። እንጦጦ ፓርክ ስንጀምር ያልቃል ያላል ነበረም። ሸገር የወንድማማችነትን አደባባይ ስንጀምር ያልቃል ያላል ነበረም። አብዮት አደባባይ ስንጀምር ያልቃል ያላል ነበረም። እኛ መጀመር ብቻ ሳይሆን መጨረስ የምንችል መሰረተ ድንጋይ የምናስቀምጥ ሳይሆን ስራ የምንጀምርና የጀመርነውን ቀን ከሌት በመከታተል በመጨረስ የኢትዮጵያን ብልጽግና እውን ለማድረግ የምንችል የምንሻ ስብስቦች መሆናችን ባለፉት 3 አመታት በተግባር ማሳየት የቻለ ከብዙ ፈተናና መከራ የተማረ ፓርቲ መሆኑን መላው የኢትዮጵያ ህዝብ የሚገነዘበው ይመስለኛል። ከነዚህ ውጪ በደቡብ ብቻ በከምባታ፣ በሃዲያ፣ በሃላባ፣ በዳውሮ እንዲሁም በከፋ ዞኖች ከህዝብ ጋር በነበረን ውይይት የሚነሱ ጥያቄዎች የመንገድ፣ የጤና፣ የውሃ ጥያቄዎች ብልጽግና በምን ፍጥነት መመለስ እንደሚችል በተግባር ያሳየ ድርጅት ነው። ወደ ሰሜን ብንሄድ በተለይ ወሎ ለረጅም ጊዜ የመንገድ እጦት ወሳኝ መሰረተ ልማት ችግር ያለበትና መልማት የሚሳነው አካባቢ ሆኖ ቆይቶ በብልጽግና ባለፉት 2 አመታት ብቻ በወሎ ከአፋር ከትግራይ ከተለያዩ ዞኖች የሚያገናኙ እጅግ ለልማት ወሳኝ የሆኑ ለረጅም አመታት ሲጠየቁ የነበሩ መንገዶች በሰሜን ሸዋ እንደዚሁ በባህር ዳር ጣናን የሚያሻግርና ከጎንደር ጋር የሚያገናኘው ድልድይ እንደዚሁ በብዙ ቦታ የልማት ጥያቄዎችን የህዝብ ጥያቄዎችን በማድመጥ መመለስ የቻለ ፓርቲ ነው። ይህንን ልምምዱን አጠናክሮ በሁሉም ዘርፍ የኢትዮጵያን ፍላጎትና የኢትዮጵያን ልዕልና ማረጋገጥ የሚችልበትን አቅጣጫ በነደፈው አግባብ ልክ መስራትና መፈጸም የሚችል ያንም ማሳየት የቻለ ፓርቲ መሆኑን በኩራት ለሁላችሁ መግለጽ ፈልጋለሁ። ብልጽግና ከልማትና ከፕሮጀክቶች ውጪ
ኢሃደግን አፍርሶ ህብረ ብሔራዊ ፓርቲ እንፈጥራለን ስንል የጉዳይ ከቃል ያለፈ በተግባር የሚፈጸም ነው ብሎ ያመነ ያሰበ የፖለቲካ ሰው ምሁር አንዳንዴም ከውስጣችንም ጭምር አልነበረም። ኢሃደግ እንሚያክል ግዙፍ በሌብነት በብልሹ አሰራር በዝምድና የተሳሰረ ፓርቲ ፈርሶ ከዚህ ውስጥ በብዙ ወጣቶች እና ራይስ መሰነቁ ምሁራን ህብረ ብሔራዊ ፓርቲ ይፈጠራል ብሎ ያመነ ያስባል ነበርም ግን ማድረግ ይችላል። ብልጽግና ከመፈጠሩ በላይ እጅግ የሚያስተኝና መላው የኢትዮጵያ ህዝብ እንዲገነዘበው ፈልገው ብልጽግና ፓርቲ ከመሆን በላይ የኢትዮጵያን ህዝብ ከአይዲዮሎጂ እስራት ነጻ ያወጣ ፓርቲ ነው። የማናቀውን ኮሙኒዝም የማናቀውን ሊበራሊዝም የማናቀውን ሶሻል ዲሞክራሲ ከበድ ባሉ ቃላት ህዝቡም ፖለቲከኛውም ሳይገነዘባቸው የሚከራከርበትን አውድ ሰብረን ከሌሎች ሀገራት የምንማረውን ተምረን የኛ የሆነውን የመደመር መንገድ መፍጠር ይቻልና መላው የኢትዮጵያን ህዝብና ፖለቲከኞች ከአይዲዮሎጂ እስራት ነጻ ማውጣት የቻልንበት ሁኔታን በተግባር ማሳየት የቻለ ፓርቲ ነው። ከኢኮኖሚ አንጻር ብዙ ችግር የነበረብን ቢሆንም የገንዘብ ኖቱን ቀይረን አብዛኛውን የኢኮኖሚ ስብራት በመቅረፍ የዕዳ ጫና ኢትዮጵያ መበደር ማትችልና ሃይ ሪስክ ተብላ የተፈረጀች ሀገር ያንን ማቃለል የውጭ ምንዛሪ ክምችታችንን ማሳደግ ኤክስፖርታችንን ማሳደግ ገቢዎቻችንን ማሳደግ አንዳንድ ሴክተሮች ላይ የነበሩ ድካሞች ቀንሰን በተለይም በማይኒንግ በእርሻ አካባቢ ወጣ ያሉ ስራዎች በመስራት ከፍተኛ የልማት ግብዓት እንዲሆኑ ማድረግ እንችላለን። በቱሪዝም መስክ እንደ ሌሎች አዲስና ያልነበረ ትርክት የምንፈጥር ሳይሆን የሚነገር የሚታይ የሚሸጥ እንኳን ለውጩ ለኛ የሚያጓጓ በርካታ ሀብት ያለበት ሀገር ነው ያንን እናውጣለን ስንል ያምናል ነበርም። የገንዘብ ኖት መቀየር ተችሏል። የዕዳ ጫናን በተወሰነ ማቃለል ተችሏል። ከሃይ ሪስክ ውስጥ ኢትዮጵያን ማስወጣት ተችሏል። በኮሮናን ጊዜ ቢሆን ዓለም የኢኮኖሚ እድገት የማይታሰብ ባለበት ወቅት የኢትዮጵያን የኢኮኖሚ እድገት በእድገት ትራጀክተሪ ማስቀጠል የቻለ ፓርቲ በመሆኑ ከዚህም አንጻር የጀመርናቸውን የተግባር ልምምድና ዕውቀት ወደ ማስፋትና ወደ ላቀ ውጤት ማስመዝገብ ከቻል ኢትዮጵያን ወደ ብልጽግና ማማ ማውጣት የሚቻል መሆኑን በኢኮኖሚው ዘርፍም ማሳየት የቻለ ድርጅት ነው። ከሁሉ በላይ ኢትዮጵያ አትፈርስም የሚያፈርሳት ይፈርሳል እንጂ ባልነው መሰረት ኢትዮጵያን ለማፍረስ የሚፈልጉ የፈረሱበት የኢትዮጵያ ህልውናና ቀጣይነት በግልጽ የታየበት ባልነው ልክ አፍራሾችን ማፍረስ እንጂ ሀገራችንን ለማፍረስ የሚሹ ኃይሎችን ለመሸከም ዝግጁ ያልሆነ መሆናችንን በተግባር ያሳየንበት ነው። ብልጽግና እንደተባለው ለሁሉም በሁሉም ከሁሉም የሆነ ፓርቲ ነው። ብልጽግናን ኢትዮጵያ ውስጥ ማረጋጋት ከፈለግን ኢትዮጵያን በልዕልና ማማ ማቆም ከፈለግን ኦሮሞም አማራም ትግሬም ሲዳማም ሶማሌም አፋርም ወላይታም ስልጤም ጉራጌም ሌሎች ህዝቦችም በእኩልነት የሚሳተፉበት በእኩልነት የሚጠቀሙበት ማድረግ ካልቻል ቢበዛ የ25 ዓመት ብልጠት እንጂ ዘላቂ ድል ማምጣት አንችልም። ከዚህ መላው የብልጽግና አባላት መላው የፓርቲያችን ደጋፊዎች መገንዘብ ያለባቸው ኢትዮጵያ ወደ ብልጽግና መውጣት የምትችለው ሁሉም ኢትዮጵያውያን በእኩልነት በፍቅር በወንድማማችነት ተከባብረው ተፈቃቅደው ተዋደው መትጋት ሲችሉ ብቻ በመሆኑ ተረኝነት ብሎ የሚያስብም ተረኝነት ብሎ የሚያውጅም ካለ የኢትዮጵያን ብልጽግና ባጭር የሚያስቀር ስለሆነ እኛ ብልጽግናዎች መላው የኢትዮጵያ ህዝብ በአንድ ልብና መንፈስ ተሳስረን ሁሉንም እንጠቅም ሁሉንም እናገለግል
ሁሉንም የምንወድና ለሁሉም የምንቆም መሆን ይተበቀብናል። ይሄን ማድረግ ከቻል በኢኮኖሚ ዘርፍ ብዛሃ ዘርፍ ብዛሃ ተዋናይና ተጠቃሚ በሚተገለጸው በተለይ በግብርናው የምንፈልገው ነገር በቀላል ቋንቋ በማኒፌስቶ ተቀምጧል። ሶስቱ መዎች በሚል የመጀመሪያው መ ኢትዮጵያ ራስዋን መመገብ አለባት። በቂ ውሃ አለን፣ በቂ መሬት አለን፣ በቂ የሰው ኃይል አለን። የሌለንን ትራክተር፣ የሌለንን ፓምፕ፣ የሌለንን ውቀት በማከል ራሳችን ለመመገብና ለምግብ እጃችን ወሌላ ወታ መዘርጋት ማቆም የሚያስችል ስራ መስራት ይኖርብናል። ሁለተኛው መዋቅራዊ ሽግግር ነው። በቡሬ እንዳያችሁት የነበረው አግሮ ኢንዱስትሪ አሁን በሲዳማ ክልል የሚታየው ቀጥሎም በኦሮሚያ በሁሉም ክልሎች እና አካባቢዎች የአግሮ ኢንዱስትሪያል ፓርክ አስፋፍተን የግብርና ግብአቶች ወደ ኢንዱስትሪ ምርትነት የሚሸጋገሩበትንና ለሀገር ውስጥም ለውጭ ገበያም የሚውልበትን አቅም መፍጠር ይኖርብናል። ሶስተኛው ምንዛሬ ነው። ግብርና ገንዘብ እንደሚያመጣ ከኢትዮጵያ በላይ የሚያቀ የለም። በአንድ በኩል ቡና እየላክን የውጭ ምንዛሬ እናመጣለን፣ በሌላ በኩል ስንዴ ያስገባን የውጭ ምንዛሬ እናጣለን። ግብርና ከውጭ ምንገዛውን ማስቀረት የሚችል በውስጥ ያመረትነውን ደግሞ ልከን ተጨማሪ ሀብት ማግኘት የሚያስችል ሴክተር ስለሆነ በዘንድሮ በበጋ የኢሪጌሽን ግብርናችን በብዙ ሺህ ሄክታር የሚቆጠሩ ስንዴዎች ማልማት ጀምረናል። ይህን በሁሉም ቦታ በማጠናከር በማስፋት የሚመግበን መዋቅራዊ ሽግግር የሚያመጣና ምንዛሪ የሚያመጣ ማድረግ አለብን። ሁላችሁም እንደምታውቁት ሰፋፊ ግድቦች እየሰራን ነው፣ ማብዛት ይኖርብናል። ያም በማድረግ ግብርናችንን ከቀየርን ይህንን ካላደረጋችሁ 10 ብር አንለክላችሁ፣ ይህንን ካልፈጸማችሁ እንዲህ አናደርግላችሁም የሚሉ ሰዎችም ትንሽ ሰብሰብ ብለው ኢትዮጵያና ኢትዮጵያዊነትን የሚያከብሩበት ሁኔታ መፍጠር ስለሚቻል ግብርና በሶስቱ መታጅቦ ዘላቂ የብልጽግና ጉዟችን የሚያረጋግጥ አንዱ ግብአት መሆን ይተበቀበታል። ከከተማ አንጻር በሶስት አይ ነው ያስቀመጥ ነው። የመጀመሪያው አይ ኢንፍራስትራክቸር ነው። ከተማው ውስጥ መሰረተ ልማት ችግር አለ፣ ከፍተኛ የቤት ችግር አለ፣ የመንገድ ችግር አለ፣ የውሃ ችግር አለ፣ የጤና ችግር አለ። እነዚህን ችግሮች መፍታት የሚያስችል ኢንፍራስትራክቸር ላይ ያተኮረ ስራ በከተሞች መስራት ይኖርብናል። ሁለተኛው አይ ኢንዱስትሪ ነው። ከተሞች በአግሮም በቴክስታይሉም በሃይቴኩም ማኒፋክቸሪንግ ላይ ካላተኮሩ በስተቀር በከተማ የተከማቸውን ወጣት ስራ ሲይዘው ገንዘብ አምጥተው ቀጣይነት ያለው እድገት ማረጋገጥ ያስቸግራል። በመሆኑም ኢንዱስትሪላይዝ ማድረግ ከተሞቻችንን ሁለተኛው አይ የሚይዘው ስራ ይሆናል። ሶስተኛው ኢንኩቤሽን ነው። የፈጠራ ስራዎች እንዲያድጉ፣ ወጣቶች ተደራጅተው ስራ መስራት እንዲችሉ፣ ስራ እንዲያገኙ፣ የፈጠራ ስራዎች ለሀገር ውስጥና ለውጭ ጥቅም መዋል እንዲችሉ ኢንኩቤሽን ሴንተር ማስፋት በከተሞቻችን ላይ አተኩረን እንሰራለን። ይህም በምናደርግበት ሰዓት ስራ አጥነት ይቀንሳል፣ የኑሮ ሁኔታችን ይሻሻላል፣ ኢንካማችን ያድጋል፣ በከተሞች ያለው የኑሮ መስተጋብር የተሳለጠ ይሆናል። ይህም በማድረግ በከተማና በገጠር የምንሰራው ስራ በተለይ በቱሪዝም መስክ ከፍተኛ ትኩረት ሰጥተን አደረጃጀቱን ቀይረን ከሰሜን እስከ ምዕራብ ከደቡብ እስከ ምስራቅ ኢትዮጵያ ውስጥ ታይቶ የማይጠገቡ የተፈጥሮና የታሪክ ሀብቶች ስላሉ እነዚህን እያወጣን መጀመሪያ እኛ ኢትዮጵያውያን የኢትዮጵያን ልክ እንድናቅ ቀጥሎ ሌሎች ደግሞ አይተው ገንዘብ እንድናገኝበት በትኩረት የምንሰራበት መስክ ይሆናል። በድምሩ በሚቀጥለው ስድስተኛው ሀገራዊ ምርጫ የብልጽግና ማኒፌስቶና ሐሳቤ በግልጽ የተቀመጠ ቢሆንም ዋናው ፍላጎታችን ግን ኢትዮጵያ እና ኢትዮጵያውያንን አሸናፊ የሚያደርግ ምርጫ ማድረግ ነው። ኢትዮጵያና ኢትዮጵያውያን አሸናፊ የሚያደርግ ምርጫ ማድረግ ማለት ሰላማዊ፣ ዴሞክራሲያዊ፣ ሁሉም በነጻነት የሚሳተፍበት በሐሳብ ልዕልና የሚመረጥ ወይም የሚወድቅበት ሁኔታ መፍጠር ያስፈልጋል። የሚፎካከሩን ፓርቲዎች ከወዲሁ ምርጫ ማሸነፍ ተስፋ የለውም፣ ከምርጫ መውጣት ይሻላል ብለው የሚያስቡ ይኖራሉ።
ለነሱ ያለኝ ምክር በውርጭ በመርጫ መወዳደር እና ሐሳባቸውን መሸጥ ይሻላል። ምክንያቱም እንደከዚህ ከደሙ አይነት ምርጫ የማድረግ ፍላጎት መንግስትም ብልጽግናም ስለሌለው ለህዝብ ሰጠነው ሐሳብና ተስፋልክ ህዝባችን መርጦን በፓርላማ በመንግስት በተለያየ ስፍራ ልዩ ልዩ ድምጾች እንዲሰሙ ማድረግ ከሁሉም ፓርቲዎች የሚተበክ ስለሆነ ሁሉም አሁን የሚታያቸውን ችግርና የመሸነፍ ስሜት አሸንፈው በመርጫው እንዲወዳደሩ በእኛ በኩል ደግሞ በተቻለ መጠን የትብብርና የፍክክር መንፈስን እንዳናበላሽ የኢትዮጵያ ፖለቲካ ፓርቲዎች መታገዝ የሚገባቸውን ነገር ማገዝ ይኖርብናል። አግዘን ደግፈን ወደ ምርጫው እንዲሳተፉ ማድረግ ይተበቀብናል። ምርጫው ዲሞክራሲያዊ ካልሆነ፣ ምርጫው ሰላማዊ ካልሆነ፣ ምርጫው ነጻ ካልሆነ ኪሳራ ነው። ምርጫው እነዚህን ካሟላ ከሁሉ በላይ አሸናፊ የምትሆነው ኢትዮጵያ ናት። ብልጽግና ቢያሸንፍም ባያሸንፍም ኢትዮጵያን አሸናፊ የሚያደርግ መንገድ ከያዘ በድምሩ በኢትዮጵያ ድል ውስጥ ተጠቃሚ ይሆናል። ኢትዮጵያ ሳታሸንፍ እኛ ግን አጭበርብረን ምርጫውን ብናሸንፍ ዘላቂ ድል ስለማይሆን በተቻለ መጠን ሰላማዊ ዴሞክራሲያዊ ሁሉም ይሳተፍበት በሐሳብ ልዕልና ብቻ በልጠን ምንገኝበት ምርጫ እንዲሆን ሁሉም ተሳታፊ የበኩሉን እንዲያደርግ ጥሪን እያቀረብኩ በዚህ ማኒፌስቶ የተቀመጡ ሐሳቦች በሙሉ በርብርብ በሚቀጥለው 5 ዓመት በመተግበር የኢትዮጵያን ጂዲፒ ቢያንስ ደብል የምናደርግበት አንድ ተርም ስለሚሆን ከዚህም አንጻር በሀብት በማፍራት የሚታወቁና ብቃት ያላቸው ሰዎች ሙራን አርሶ አደሮች ወጣቶች ሴቶች ሁሉም የሚሳተፉበት ለሁሉም የሚሆን ከሁሉም የሚመጣ እና ኢትዮጵያን ወደሚገባት የብልጽግና ማማ የሚያወጣት ምርጫ እንዲሆን ሁላችሁም ባላችሁ አቅም ርብርብ እንድታደርጉ በውስጣችን ያሉ ድካሞች ስንፈናዎችና ያለማድረግ ውስነቶች እየታረሙ እየተቀረፉ ኢትዮጵያን ወደሚገባት ብልጽግና ማውጣትና አሁን ከትናንሽ ሀብታሞች ከትናንሽ ጉልበተኞች ቁጣና እርዳታ መገላገል ከሁላችን የሚጠበቅ መሆኑን ላሳስብ ፈልጋለሁ። በመጨረሻ ረዳ ፕሮፌሰር ቅድም ያነሳው ባለጸጋ የሚለው ሐሳብ ከገንዘብ ጋር መያያዝ የለበትም። እኛ ብልጽግና ስንል ሁለንተናዊ ብልጽግና ነው። በአእምሮ የታደሰ መስጠት የሚችል ያገኘውን ማካፈል የሚችል መውደድ የሚችል በፍቅር ውስጥ መኖር ማበብ የሚችል ማህበረሰብ መፍጠር ስለምንፈልግ ባለጸጋ ሲላችሁ ባለገንዘብ እያላችሁ እንዳልሆነ እንድታስቡ። የእናንተ ሥራ ብዙ ባለጸጋዎችን መፍጠር ነው። የገንዘብ ባለጸጋ፣ የእውቀት ባለጸጋ፣ የሐሳብ ባለጸጋ፣ የፍቅር ባለጸጋ መፍጠር ስለሆነ ባለጸጋዎች ሲላችሁ ባለገንዘቦች ማለቱ እንዳልሆነ እንዲታሰብ። እኛ ጓድ በሚለው የነበረው ልምምድ ብዙ ጥላቻ የለንም። ነገር ግን አንዳንድ ባለፉት 3 ዓመታት በነበረው ሂደት የተሰው ጓደኞቻችንን ለማሰብ እና ዶክተር አምባቸውን ለማሰብ ሲባል የምንመርጠው ቃል ወንድም ዓለም ነው። ወንድም ዓለም የሚለውን ቃል በጣም እንወደዋለን። አንደኛ ወንድማማችነት እያልን ስለሆነ እኛ ውስጥ የሌለ ወንድማማችነት ለህዝብ ሊደርስ ለማይችል እኔ ለብናልፍ ወንድም ዓለም ለዋለው ብናልፍ ለታገሰ ወንድም ዓለም ይለዋል። ጓድም አልፎ ካመለጠን ችግር የለውም። ግን ወንድም ዓለሞች በርትታችሁ ባለጸጎች እንድትፈጥሩ አደራላለሁ። አመሰግናለሁ።